ዝማክ ክሬቲቭስ ምንፈልገውን ፎቶ ካስገባን በኋላ ፔን ቱል ተጠቅመን ምንፈልገውን ሳብጀክት ወይንም ምንፈልገውን ሞዴል ከባክግራውንዱ ክሮፕ አድርገን እናወጣለን ማለት ነው። ዲኳንድን መጠቀም እንችላለን ግን ሞር ደግሞ ፕሪፈር የሚደረገው ፔን ቱል ነው። እንግዲህ አሁን ምንፈልገውን ኢሜጅ ክሮፕ አድርገናል፣ ሞዴሉን ክሮፕ አድርገን አውጥተናል። ከዛ በመቀጠል ምንድነው የምናደርገው ወደ እንትኑን ኢሜጁን ራስተራይዝ እናደርገዋለን ማለት ነው። ከዛ በመቀጠል ሰሌክት እናደርጋለን ኢሜጅ ሞዴላችንን ኢሜጅ ማርኪው ቱል ሰሌክት እናደርገና በቀጭኑ ሬክታንግል መሳይ ነገር እንሰራለን ማለት ነው። እዛው ሰሌክት እናደርጋለን። በቀጠል ምንድነው የምናደርገው እዛው ዲፕሊት እናደርገዋለን ያንን ኢሜጅ ማለት ነው። በመቀጠል ያንን ነጥሎ ያወጣልናል ማለት ነው። ያቺን ሰሌክት ያደረግናትን ፓርት ከዋናው ከሞዴሉ ኢሜጅ ሞዴሉ ላይ ያለው ኢሜጅ የለም እሱን ነጥሎ ያወጣልናል ማለት ነው። ልክ ይህንን ባደረግንበት መሰረት እስከ ከላይ ድረስ ከእግር ጫማ ጀምሮ ማርኪው ቱል እየተጠቀምን ሰሌክት እያደረገን ከዛ በሾርት ካት ኮንትሮል ፕላስ ጄ ዲፕሊኬት በማድረግ ከዛ ሙቪንግ ቱል ላይ እናደርገውና ኮንትሮል ፕላስ ቲ እናደርገው ፍሪ ትራንስፎርም ላይ ይሆናል። ከዛ ወደ ጎን እንለጥጠዋለን ማለት ነው። ያንን እንዲህ ያደረገን ይሄንን ተመሳሳይ ስቴፕ እየጠበቀን እስከ ላይ ድረስ እንሰራለን ማለት ነው። ሁሉንም ሰሌክት አድርገን ግሩፕ እናደርጋቸዋለን ወይንም ኮንትሮል ፕላስ ጂ ተጠቅመን ግሩፕ እናደርጋለን ማለት ነው። ያንን ዱፕሊኬት እናደርጋለን። ከዛ ዱፕሊኬት ያደረግነውን አንደኛውን እንደ ባክአፕ እናስቀምጠዋለን፣ አንደኛውን እንደ ሜን ኢሜጅ እናስቀምጠዋለን ማለት ነው። ምንድነው የምናደርገው እነዛን ግሩፕ ያደረግናቸውን ፒክሰል ስትሬቾቹን አንድ ላይ መርጅ እናደርጋቸዋለን። መቀጠል ፊልተር ኦፕሽን ውስጥ እንገባለን። ከዛ ዲስቶርት የሚል አለ። በዛ ውስጥ ፖላር ኮኦርዲኔትስ የሚለውን እንጫንና ሬክታንጉላር ቱ ፖላር የሚለው ላይ ሰሌክት መሆኑን እናረጋግጣለን።
ከዛ እንደምታዩት ክብ ሆኖልናል ማለት ነው። ስትሬቹ ክብ ሆኖልናል። ይሄንን ክብ የሆነውን ከሞዴሏ ፎቶ ጋር እናመጣጥነዋለን። በሚገባ አመጣጥነን ከጨረስን በኋላ ምንድነው የምናደርገው? ያንን ሌየር ማስክ ላይ እናደርገዋለን። ማስክ ሌየር ላይ ካደረገን በኋላ ወደ ጥቁር ፎርግራውንድ ከለራችንን ቀይረን ብሩሽ ቱል እንመርጥና በስተቀኝ በኩል ያለውን የስትሬቹን የክቡን እንቆርጠዋለን ማለት ነው። በሚገባ ክቡን ስትሬችድ ሌየር ቆርጠን ከጨረስን በኋላ አዲስ ሌየር ክሬት እናደርጋለን። ከዛ ምንድነው የምናደርገው? ፎርግራውንድ ከለራችንን ጥቁር ላይ እናደርግና ሃርድነሱን 0 ላይ መጨረሻ ላይ እናደርገዋለን። ከዛ ምንድነው የምናደርገው? በመቀጠል አሁን የምንሰራው ሻዶ ነው የምንሰራው ማለት ነው። ከሞዴሏ ፎቶ እና ከክቡ ስትሬችድ ከሆነው ሌየር መካከል ሻዶ ሊኖር ይገባል ማለት ነው። ጥላ ሊኖር ይገባል። ስለዚህ ያንን ጥላ ብሩሽ ቱል ተጠቅመን እንሰራለን።